لقطر موبايل ود ኢትዮጵያውያን በሙሉ ሁላችሁም የትኛውም ብሔር የትኛውም ሃይማኖት ሳትሉ እስር ቤት ለሚሰቃዩ እህት ወንድሞቻችን እባካችሁ በምትችሉት አቅም ድምፅ እየሆናችሁ ሸር ዲዩት በማድረግ ሁላችሁም ከእህት ወንድሞቻችሁ ጎን በመሆን ይችን ጊዜ በጋራ ሆነን ሁሉን ነገር ወደኋላ ትታችሁ በዘር እና በሌላ ነገር የምትባሉትን ወደኋላ በማለት በዚች ሰዓት ከወንድሞቻችን ጎን ሆነን ያሉበትን ጭንቅ እናውጣችሁ በምትችሉት አቅም ሁላችሁም እንደዚህ እያደረጋችሁ ፍትህ በመጠየቅ ከወንድሞቻችሁ ጎን ሆኑ። በቃ ይፈርቻለሁ። ሙባረክ ኪጆቆ አይዞሽ። ሙኒር ቀጥል፣ ሪኮርድ አድርጉ ሁላችሁ። ኮፒ ሊንክ ሼር ማድረግ አትርሱ። ሰላም አለይኩም ረህመቱላሂ ወበረካቱ። እንደውም ሰላም ብያለሁኝ ወደ ኢትዮጵያ ወገኖች። ያው የሆኑን የተነገረውን ድጋሜ ለመናገር ነው። ያው ችግሩን በእሱም ጨርሶ ተነግሮታል። አሁንም ደግሞ ዛሬም በድጋሜ ገብቶ የሚደበድቡት እንደበደቡ እንደገና ደግሞ እኛ ሰናያቸው እንዲደበድቡ ወደ ውጭ ያወጧቸው ልጆች ነበሩ ማለት ነው። እና እስካሁንም ደግሞ እነዚያ ልጆች ያልተመለሱም አሉ ማለት ነው። እና በጣም ችግር ነው። ምግብም እንደዚህ ረሃብ አለ። በረሃብ ላይ ደግሞ ሙከየፍ ችግር አለ። ሙከየፉ ውስጥ አይደለም ማብሪያ ማጥፊያው እዚህ ጋር ማለት ነው። እነሱ ናቸው የሚያበሩት የሚያጠፉት በውጭ ነው። ምንም ውስጥ ነገር ምንም አይነት የምናበረው የምናጠፈው ነገር የለም። ማብሪያቱ የሚያበሩት የሚያጠፉ እነሱ ናቸው። ሙከየፉም እንደ ፍላጎታቸው 24 ሰዓት ይከፍቱታል። ሙከየፉን ለመቅጫ ነው የምጠቀሙት ማለት ነው። ስለዚህ እኛ ለችግራችን በጣኔ ስለሌለ ኪስ ስለምንጠቀም ኪሱን ራሱ እየፈተሹ እየወሰዱ ነው ማለት ነው። የበለዚያ ኪስ ማለት ነው ፌስታል። እና ያው ኩብዙን ደግሞ አንድ በኢራት ኢራት ነው የምንበላው። ኢራቱን ደግሞ ለኩ ኩብዙን እያከ አንድ ኩብዝ ተካፍለን ነው የምንበላው ማለት ነው። እና ችግሩ ብዙ ነው። ለሁሉም ነገር በብርድ የተነሳ ደም የሚያስታውቅ ሰው አለ። ደም የተንቆረቆረ ደም ካፉ የሚወጣ ማለት ነው። ይህን ሁላ ችግር ምንድን ነው ብለን ስንጠይቃቸው መንግስታችሁ ነው፣ ኤምባሲያችሁ ነው። እኛ ምንም ልናገራጋችሁ አንችልም። በአረብኛ እናንተው ምሽክላ፣ አንቱም ምሽክላ፣ ሰፋረትኩ ምሽክላ፣ ሀኩመትኩ ምሽክላ ናሉ። ቀጥታ ማለት ነው እዚህ ውስጥ ገብቶ ማለት ነው። እና በኤምባሲያችን ተናዶ ነው ይህን እያደረጉን ያለው ብለን እንደ ፎርማችን ሁላ መጥቶ ለምንድነው የማትመልሱልን ስንላቸው በረራ ኤምባሲያችን ሲንጠራ ኤምባሲያቸው አይመጣም። ደውለ እንኳን ስልናናገር ስል ስልክ አያነሳልንም እያሉ ይናገሩናል ማለት ነው። እና ሲም ሰው እንኳን አይሉንም። ሰው ማን መስልም ሲጀመር እዚህ ስርቅ ቤት ከገባን ጀምሮ ማለት ነው። ያ ሀይዋን ያ ከልብ ያ በገር ያ ሂማር ነው የሚሉ ጭራሽ ማለት ነው። ምንም ሰው መስል አንታያቸውም። ሰውም አያረጉንም በሁሉ ነገር ማለት ነው። እና ያለው ነገር ይሄ ነው። በትግርኛ ሳል ይችላቸው። እሺ፣ በትግርኛ በሁሉም ቋንቋ አዘጋጁ። ሰላም ሰላም፣ ቀጥል። ሰላም አለ። ቀጥል እዝና ሽግር ብትግርኛ ከም ሃላል ስድሙ ዘፋነ ብጣዕሚ ኣብ ዝጎደናናና ሓደ ቁርፋ ክልተ ሚእቲ ሓምሳ ሰብ ላዓፀ ይኹዘ ሚእቲ ዕስራ ሚእቲ ሰላሳ እዮም ናምፅ ክልተ ሚእቲ ሓምሳ ሰብ ፍርቂ ፍርቂ ኢና ንበልዕ እዚ ታይ ሽግር ወስኩና ገለ ብናም ትብለና የለ ሓደ ሓደ ላውፅ ካብ ካሜራ ውጭ ኣብ ካሜራ ውሽጢ ኣይውቅዕናይ ካብ ካሜራ ውጭ ላውፅ እዮም ለውቃዕ ታይ ሽግርና ምናምን ለ ምንም ካናጎርና ይኽኣል ማለት እዩ። ምንም ነገር ንናገሮም ሳይ ንኽእል ሽግርና ገለ ታይ ምኳን ለ ንባዕልኻትኩም መንግስት ኮይኑ እምባትኻትኩም እዮም ንብሉና ዳ ምንም ነገር ካናጎርና ማ ይኽኣል ማለት እዩ። ፍትሒ ምናምን ተጠየቕኩም ምናምን ሕዋትና ብጣዕሚ ናትጎዳእና ይለማ ዕንትለለ በቃ ክስባላ ነብሮ ወስ ደሞ በጠንያ ይብልና ድምንታይ ተወስዱ እናበልና ለለ ብጣዕሚ በትሪ በዝሑ ኢሉ ዓለ ማለት እዩ። ድማ ዓንቲ እናዚ ፍትሒ ትጠይቁልና ለለና ኣሕዋትና ማለት እዩ። ኦኬ፣ ኣላ ከናንተ ጋር ይሁን። በሌላ ቋንቋ ከጨረስ ሌላ ቋንቋ ያቀኒ ያቀኒ ለና ኣሕዋትና። ኦኬ።